ሀገራችን ኢትዮጵያ ሀገረ እግዚአብሔር ሀገረ ቅዱሳን ናት። እለት እለት የጸሎት የምህላና የዝማሬ መስዋዕት በቅዱሳኗ ምልጃና ቅድስና ወደ ፈጣሪዋ ሳትሰለች ታቀርባለች። አባቡነ ሀብተ ማርያም አባታችን አባታድቁ ካምላክ ቅዱሳናም በላይ በሰማይ ሳይታክቱ ስለ ሀገራችን ኢትዮጵያ ይማልዳሉ። እነዚህ ቅዱሳን በተሰጣቸው ቃል ኪዳን ኢትዮጵያን ከተለያዩ መክሰፍትና ቁጣ ይታደጋሉ። አባታድቁ ካምላካችን አስታርቀን በዚህ በከተማችን ቅርብ ርቀት ላይ በሚገኝ ታላቅና ቅዱስ ስፍራ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስና ጻድቁ አባታችን አቡነ ሀብተ ማርያም በእምነትና በጸበላቸው በርካታ ገቢረ ተአምራት እያደረጉ ህዝቡንም እየፈወሱ ይገኛሉ። በሰላሌ ሀገረ ስብከት በለገጣፎ ከተማ ላይ በሚገኘው የገዋሳ ደብረ ብፁዓን አቡነ ገብረ መንፈስ ቅዱስና አቡነ ሀብተ ማርያም ቤተ ክርስቲያን ይገኛል። ይህ ስፍራ እንግዲህ ከአዲስ አበባ ወደ ለገጣፎ በሚወስደው መንገድ አቡነ ኪሮስ መዳረሻ ጋር ገብተን የምናገኘው የገዋሳ ደብረ ብፁዓን አቡነ ገብረ መንፈስ ቅዱስና አቡነ ሀብተ ማርያም አድባራት መጠሪያ ስም ያለው ነው። ይህ ቅዱስ ስፍራ የተፈጥሮ ዋሻ ያለበት፣ ብዙ ገቢረ ተአምር የሚያደርግ ፈዋሽ ጸበል የሚፈልቅበት ድንቅ ስፍራ ነው። ለአምስት ዓመት በላይ እዚህ ጸበል ተጠቃሚ ነኝ። በጣም ብዙ ጥቅም አግኝተናል፣ ከቤተሰቦቼ ከጓደኞቼ ብዙዎቻችን እና ተአምረኛ ቦታ ነው። ከተማ ውስጥ ሆኖ ከተማ አይመስልም። መንፈስን ለማደስ ከእግዚአብሔር ጋር በጸጥታ ለማውራት የምጠቀምበት ቦታ ነው። በጣም እመላለሳለሁኝ። በዚህ የገዋሳ ደብረ ብፁዓን አቡነ ገብረ መንፈስ ቅዱስ የጸበል ስፍራ ሙት የተነሳበት፣ አይነ ስውር የበራበት፣ እስከ ተብሎ የማይነገር ገቢረ ተአምራት የተከናወነበት ቅዱስ ቦታ ነው። ይህ ቅዱስ ስፍራ ለብዙ ዘመናት ተደብቆ የኖረ፣ ከተራራው ጫፍ ላይ የሚፈልቀው ጸበል ብዙ ዘመን ያስቆጠረ፣ ዋሻ ቤተ ክርስቲያንም ያለበት ቦታ ነው። በጥቂት ዓመታት ውስጥ ቀድሞ የነበረው ክብሩ የተገኘበት ዘመን የነበረበት ጊዜ ባይታወቅም በእናታችን አገልጋይ በሆኑት አማካኝነት ተመርቶ ጸላቱ ያለበት ንዋያተ ቅድሳቱ የተገኙበት ዋሻ ከተገኘ በኋላ እላይኛው አፋፉ ላይ ነበር አቡነ ገብረ መንፈስ ቅዱስ ሕንጻ ቤተ መቅደስ ሲሰራ የነበረው። በጣም ብዙ ጊዜ ቆይቷል እየተሰራ። ከዚያ በኋላ ደግሞ እንግዲህ በዚህ በጥቂት ወራት ውስጥ እንግዲህ 10 ሚሊዮን ብር በላይ ኢንቨስት ተደርጎበት ደግሞ ይህን የመሰለ ለአይን የሚስብ ለልብ እጅግ ደስታን የሚፈጥርና እንደው ሁለት ዕለት መጥቶ ደጅ ለመጥናትም የሚማርክ የሚያጓጓ ቦታ እግዚአብሔር ባስነሳቸው አገልጋዮቹ አማካኝነት ተሰርቶ ነው የምናገኘው። በዚህ የጸበል ስፍራ ታሪካዊነቱና ቅዱስነቱን ጠብቆ እንዲቆይ ለማስቻል የአቡነ ሀብተ ማርያም ቤተ ክርስቲያን ተገንብቶ ግንቦት 2013 ዓ.ም ብፁዓን ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶች በተገኙበት ቅዳሴ ቤቱ ተከብረዋል። አቡነ ሀብተ ማርያም አባታችን አባታድቁ ካምላካችን አማልደነ ይሄ ቦታ ላይ እንግዲህ ቦታው በራሱ ዓለሙ እንደ ግሪን ኤሪያ ሊጠብቀው የሚችል ቦታ ነው። ለዓለም እንኳን ሕዝብ ነዋሪ ሪክሬሽን ኤሪያ ነው የሚባለው፣ ሰውን ድጋሚ ሊያድሰው ሊፈጥረው የሚችል ማለት ነው እና የታወከን መንፈስ ማደስ የሚችል ነው ተብሎ ነው በዓለም የሚታመነው። እዚህ ደግሞ ነፍስ ብቻም አይደለም ሰው፣ ነፍስ ስጋም የመንፈሱም ውጤት ነው እና ነፍሱ መንፈሱ አንድነት የሚታደስበት ቦታ ነው። ጻድቁ አባታችን አቡነ ሀብተ ማርያም በማዕጠንታቸው አምስቱን መክሰፍት መብረቅን፣ ቸነፈርን፣ ረሃብን፣ ወረርሽኝና የእሳት ቃጠሎን በተሰጣቸው ቃል ኪዳን የሚያጠፉና የሚከላከሉ ለሀገራችን ኢትዮጵያ ሁልጊዜም በምልጃ የሚራዱ
ጻድቅ አባት ናቸው። የገዋሳ አቡነ ሀብተ ማርያም አመታዊ ክብረ በዓል ግንቦት 26 ቀን በታላቅ ድምቀት ይከበራል። እርሱም በዕለቱ ተገኝተው የጻድቁን በረከት እንዲሳተፉና በዓሉን እንዲያከብሩ አርብ መጋቢት 26 ቀን እንዲገኙ ጥሪያችንን እናቀርባለን።